ፕሮግራማችንን በማስመልከት የባንካችን ፕሬዝዳንት አቶ ክብሩ ፎንጃ መልእክት እንዲያስተላልፉ ጋብዛለሁ። እሺ በመጀመሪያ ባለድል የሆናችሁ በዛሬው ዕለት ይህንን የተለያየ ሳቁስ ያገኛችሁ ታካላት ሁሉ እንኳን ደስ አላችሁ ማለት ፈልጋለሁ። እንግዲህ ባንካችን ለደንበኞቹ መልካም አገልግሎት ከመስጠት ባለፈ እንደዚሁም በተለያየ መልኩ የሳቁስ ተጠቃሚ እንዲሆኑ ባዘጋጀነው መሰረት ይሄው ላለፉት 2-3 ወራት ይመስለኛል አድቨርታይዝ ሲደረግ ቆይቷል። ፍራት ባለው መልኩ ደግሞ ጣው ባለፈው ከሳምንት በፊት ተጠናቋል። የተለያዩ ደንበኞቻችን በተለያዩ ክፍለ ሀገራትም ጭምር አዲስ አበባም ዲው በተለያዩ አካባቢዎች የተለያየ እድል ተጠቃሚ ሆነዋል። ያው እንደምታዩት ከሞባይል ጀምሮ እስከ መኪና ድረስ የተዘጋጀው ሽልማት በዛሬው ዕለት የማከፋፈሉ ስራ ተጀምሯል። ቀደም ዛ በነበርኩበት ሁኔታ የመኪናው ባለ እድል የሆኑ አዲስ ምሽሮች አዲስ ተጋቢዎች የመሆናቸው ጉዳይ ልዩ ያደርጋል ለነቱ ለመናገር። ስለዚህ እንኳን ደስ ያላችሁ በድጋሚ ማለት ፈልጋለሁ። ባንካችን ብቻውን ሳይሆን ደንበኞቹም ጭምር በሚደረገው የባንክ ስርዓት የባንክ እንቅስቃሴ ተጠቃሚ እንዲሆኑ በአይነትም በመጠንም ከጊዜ ወደ ጊዜ እየጨመርን መሄዳችን አይቀርም። የወደፊቱም ደግሞ ይህን ሽልማት ያገኛችሁ አካላት በእያንዳንዱበት አካባቢ የባንኩ አምባሳደሮች እንደምትሆኑ ነው የምንጠብቀው። በእያንዳንዱበት አካባቢ ቤተሰቦቻችሁም ዘመዶቻችሁም የአካባቢው ነዋሪ የዚህ ዕድል ተጠቃሚ እንዲሆኑ ቅስቀሳ እንደምታደርጉ ተስፋ አደርጋለሁ። ስለዚህ ለወደፊቱ በመጠንም በብዛትም ባንካችን የሽልማቱ ስነ ስርዓት አጠናክሮ እንደሚቀጥል በዚህ አጋጣሚ መግለጽ እፈልጋለሁ። እንኳን ደስ አላችሁ። እንግዲህ የሽልማቱ ስርዓት በዚህ ይቀጥላል። ሰዎች ብዙ ስታ ለሰርጋችን ሰጥተውናል። ግን ባንክ እንግዲህ በዚህ ለአዲስ አመት መኪና በርክቶልናል። መጀመሪያው ቫኬሽን ወራዋሳ ነው። ኢንተርናሽናል ባንክ ይሰራዋል ከልብ እንደን